ኢትዮጵያ አየር ኃይል አስፈላጊ ሆኖ ከተገኘ ድንበራችን አልፈን ጠላት እርምጃ ልንወስድ እንችላለን አለ አዲስ አበባ በታላቁ የኢትዮጵያ ህዳሴ ግድብ ላይ ሊያጋጥም የሚችል የትኛውንም የጠላት እንቅስቃሴ ማስቀረት የሚችል የተሟላ ዝግጁነት እንዳለው የኢትዮጵያ አየር ኃይል አስታወቀ ኢትዮጵያ አየር ኃይል ዋና አዛዥ መጀር ጀኔራል ይልማ መርዳሳ የኢትዮጵያ አየር ኃይል አሁን ያለበት ወቅታዊ ብቃትና ዝግጁነት በማስመልከት ከኢዚያ ጋር ባደረጉት ቃለ ምልልስ እንዳስታወቁት የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ ብቃት ባላቸው አባላትና በዘመናዊ ቴክኖሎጂ ተደራጅቷልም ብለዋል ቀደም ሲል በአማራጭ ጊዜ በረራ ብቻ ያደርጉ የነበሩ ተዋጊ አውሮፕላኖች አሁን ከአራት ሰዓት በላይ መብረር የሚችሉና ዲጂታል መሆናቸውንም ጠቁመዋል የኢትዮጵያ አየር ኃይል ክልል በመጠበቅ ሂደት በአንድ ማዕከል በመሆን መቆጣጠር ትእዛዝ መስጠት እና ቅዳጆች በፍጥነትና ውጤታማ በሆነ መልኩ እንዲፈጸም ማድረግ የሚያስችል አሰራር መዘርጋቱንም ገልጸዋል ሌሎች ትላልቅ ፕሮጀክቶችን ጨምሮ በተለይ ታላቁ የኢትዮጵያ ህዳሴ ግድብን ከየትኛውም ጥቃት መጠበቅ የአየር ኃይላችን ዋነኛ ተልኮ መሆኑን በአግባቡ እንገነዘባለን ያሉት ዋና አዛዡ በክድቡ ዙሪያ የማይቋረጥ ክትትልና ጥበቃ እንደሚደረግም አመላክተዋል በዚህ ዙሪያ ማንኛውንም ትንኮሳ ይሁን የጠላት እንቅስቃሴ የመመከትና የማስቀረት አስተማማኝ ብቃት እንዳለውም ጠቁመዋል ቀድሞም ስመገናናነቱ የሚወሳው የኢትዮጵያ አየር ኃይል ተልእኮን በማሳካት በጀግንነትና ውጤታማነቱ የሚታወቀው እንደሆነ ያመላከቱት ጀር ጀኔራል ልማ የኢትዮጵያ አየር ኃይል አሁን ለደረሰበት ያለፈው ዋነኛ መሰረቱ መሆኑን ገልጸዋል አሁን ላይ የዘመኑ ቴክኖሎጂ የታጠቀ በአጭር ጊዜ በብቃት ተልኮ የመፈጸም ብቃት ያለውም እንደሆነ አስታውቀዋል አየር ኃይሉ አሁን ላይ በአቪሽን እና በአየር መከላከያ ዘመኑ የደረሰበትን ቴክኖሎጂ በመጠቀም ላይ መሆኑን የባለሙያዎች ስልጠና በዘመናዊ የምስለ በረራ ስልጠና የታገዘ ና ስልጠናውም ይሁን ተዋጊ አውሮፕላኖች ከአናሎግ ወደ ዲጂታል መቀየራቸውን ገልጸዋል የኢትዮጵያ አየር ኃይል ሀገሪቱን የአየር ክልል በመቆጣጠርና ተልእኮዎች እንዲፈጸሙ ለማድረግ በአንድ ማዕከል በመሆን ትእዛዝ መስጠትና ከታትል የሚያስችል አሰራር ተግባራዊ መደረጉንም አመላክተዋል ኢትዮጵያ አየር ኃይል በቀድሞ አጠራር ከታ ሜዳ አሁን ደግሞ ሀረር ሜዳ ተብሎ በሚጠራው አካባቢ በ1936 ዓ ም እንደተመሠረተ መረጃዎች ይጠቁማሉ መጀመሪያው የኢትዮጵያ አየር ኃይል አዛዥ ሲውዲናዊው ካውንት ቮሮንስ ሲሆን ከእርሳቸው በኋላ በ1953 ዓ ምት ኢትዮጵያዊ ጄኔራል አሰፋ አያና መሪነቱን ተረክበው በኢትዮጵያውያን ቅብብሎች እየተመራ 77 አመታትን አስቆጥሯልም ነው ያሉት የደቡብ ክልል ጠቅላይ ፍርድ ቤት የወላይታ ዞን የቀድሞ አመራሮችን ጨምሮ ለ24 ተጠርጣሪዎች የስር ፍርድ ቤት በፈቀደው ዋስትና ላይ እና ፖሊስ በጠየቀው ተጨማሪ ምርመራ ቀናት ላይ ብይን ለመስጠት ለመጀረቡ መስከረም 27213 ዓም ም ተለዋጭ ቀጠሮ ሰጠ ፍርድ ቤቱ ዛሬ ረፋዱን በነበረው ችሎት በዋስትናው ጉዳይ እና ተጠርጣሪዎች ባቀረቡት አቤቱታ ላይ የደቡብ ክልል ፖሊስ ኮሚሽን ጽሁፍ ያቀረበውን የመልስ መልስ ተቀብሏል በዛሬው ችሎትም ማናቸውም ተጠርጣሪዎች በፍርድ ቤት አለመቅረባቸውን የስድስቱ ጠበቃ ለመስገን ዋጃ እና ለኢትዮጵያ ኢንሳይደር ተናግረዋል በማረሚያ ቤት እንዲቆዩ ከተደረገ 15 ተጠርጣሪዎች ውስጥ አስራ ሁለቱ በዛሬው ችሎት የተወከሉት በሶስት ጠበቆች መሆኑንም ገልጸዋል ቀሪዎቹ ሶስት ተጠርጣሪዎች በራሳቸው የሚከራከሩ እንደሆኑም አክለው ተናግረዋል ጠቅላይ ፍርድ ቤት ከትላንትና በስቲያ ማክሰኞ በነበረው ችሎት በሰጠው ትእዛዝ መሰረት ተጨማሪ ስምንት ተጠርታሪዎች በሶዶ ማረሚያ ቤት በስር እንዲቆዩ መደረጋቸውም ይታወሳል በማክሰኞ የፍርድ ቤት ትእዛዝ ወደ ሶዶ ከተማ ማረሚያ ቤት ከተወሰዱ ተጠርጣሪዎች ውስጥ የቀድሞ የወላይታ ዞን አስተዳዳሪ አቶ ዳጋቶክ ኩምቤ እና የዞኑ ብልጽግና ጽፈት ቤት ኃላፊ አቶ ጥበቡ ዮሐንስ ይገኙበታል ሁለቱ አመራሮች ከስልጣናቸው የተሰናበቱት በባለፈው ነሐሴ ወር አጋማሽ እንደነበረም ይስታወሳል በሌላ ዜና የ13ኛው ዙር የጋራ መኖሪያ ቤቶች ጭታ ይወጣላቸው አዲስ አበቤዎች ዛሬ ቁልፍ ይረከባሉ ተብሎ ይጠበቃል አዲስ አበባ ምክትል ከንቲባ ወይዘሮ አዳነች አበቤ እና የሚመለከታቸው የስራ ኃላፊዎች በተገኙበት ዛሬ ከሰዓት በኋላ ለቤት ባለቤቶች የቁልፍ ማስረከብ ስነ እንደሚከወንም ሸገር ከምንጮች ሰምቷል በ 3 ተኛው ዙር ጣ ይወጣላቸው አዲስ አበቤዎች ለመረከብ ውል መዋዋል ቢጀምሩም ቁልፍ ሳይረከቡ ቆይተዋል በዛሬው መርሃ ግብር በ 3 ኛው ዙር የጋራ መኖሪያ ቤቶች እጣ ከወጣላቸው ባሻገር በከተማ አስተዳደሩ የጋራ መኖሪያ ቤት እንዲሰጣቸው ለተወሰነላቸው የልማት ተነሻርሾ አደሮች ቁልፍ ይሰጣቸዋልም ተብሏል ባለፈው ዓመት የከተማ አስተዳደሩ ካቢኔ በልማት ምክንያት የተነሱ አርሶ አደሮችን በቋሚነት በማቋቋም በሚል ከ ሺህ በላይ ለሚሆኑ የጋራ መኖሪያ ቤቶች እንዲሰጥ መወሰኑም ይታወሳል ከመካከላቸው አራት ሺህ በላይ የሚሆኑት ጉዳያቸው ገና በመጣራት ላይ ያለ ነው የተባለ ሲሆን ለሀያ ሻርሳር ደረች ዛሬ ቁልፍ ይሰጣቸዋልም ነው የተባለው